እና ይስጥልኝ ስሜ ሰላማዊት ገብረአምላክ ነኝ። ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናየው ስለ ማይኒንግ ኤንድ ኩዌሪ የሚለው ሁለተኛው ቪዲዮ ነው እና ዛሬ የምናወራው ስለ ሚነራል ናቸው። በዓለም ላይ ምን አይነት ሚነራሎች አሉ እና እነዚህ ሚነራሎች ኤክስትራክት ይደረጋሉና ምን አይነቶቹ ከፍ ያሉትን በጣም የሚፈልጉት ሚነራል የሚባሉትን ገባ ብለን እናያለን። ነገ ደግሞ በዓለም ላይ ምን አይነት ሚነራል አሉና ከመድኃኒት መጠቀም ውስጥ ለተለያየ ነገር ጋር የሚደርሱ እነሱ ሚነራሎቹ ስለነዛ አይነቶች ብለን ክላሲፊኬሽን እንዴት ነው ክላሲፋይ የሚያደርጓቸው እና እንዴት ነው የሚመዝኗቸው፣ እንዴት ነው ፕሮሰስ የሚደረገው፣ ስለዛ ትንሽ ገባ ብለን ደግሞ መጨረሻውን ቪዲዮ እናያለን። ኦኬ እንጀምር። ከዚህ ጋር የተሳሰሩ የተለያዩ መጽሐፎች አሉ። The element of mining and query እና mining and query process ጥቅሙ ምኑ የሚለውን ያ መጀመሪያው እዚህ ጋር የምታዩት የመጀመሪያ መጽሐፍ በጣም ቆንጆ ነው። ከዛ ጋራ ነው ሁለት እዚያ ሶስተኛው መጽሐፍ እሱም ስለ element of mining and query የሚለውን ያንን ገባ ብሎ የሚነግረን ነው። እነዚህ 16ቱ ጨረስነው ነው የጀመርናቸው በዚህ ነው። ይሄኛው ሁለተኛው ሳይክል ነው የገባ ነው። ስድስተኛው ሳምንት ይሄን ስንጨርስ ደግሞ ሌላ ስድስተኛው ሳምንት ይኖር ይሆናል። ከዛ ደግሞ እያንዳንዱን ቶፒክ ካለ ቶፒኩን አጠራቀም እናያለን። ኦኬ ፐር ሪኩዌስት ፕሮሰስ ላይ ነን። ፐር ሪኩዌስት እያንዳንዱ ሰው ገባ ብሎ ይሄ ሳብጀክት ኢንትረስቲንግ ነው፣ ይሄ ሳብጀክት ቆንጆ ነው ለማውራት፣ ይሄ ሳብጀክት ምን ካታጎሪ የሚያቅፍ ነው እና ሰዎች ከዚህ በፊት ከኛ በፊት ብቅ ብለው ለፍተው አጠራቅመው ይሄ ኖሌጅን አስቀምጠውልናል። እነሱ ኖሌጅ ምንድናቸው ብለን እያየን ነው። ስምንተኛ ሳምንት ላይ ደርሰናል። እያንዳንዱ አንድ ሳምንት የሚፈጅ ነው። ስለዚህ ስምንተኛ ኩዌሪና ማይኒንግ ጋር ሄደናል፣ እየቀጠልን ነው እና ይሄን 21ዱን እስከምንጨርስ ድረስ እያንዳንዱ ገባ ብለን እናያለን። ዛሬ ቶፒኩ የምናየው ሚነራል ነው። በማይንና ኩዌሪ የሚደረጉት ሚነራሎች አሉ። እነዚህ ሚነራሎችን ትላንትና እንዴት አድርገው እነዛ ሚነራል የሚያወጡበትን መንገድ አይተናል ትላንትና። ዛሬ ደግሞ ምንድነው የሚያወጧቸው ነገሮች ብለን እያየን ነው። የምንጀምረው በሞስት ዩዝድ ስንል በጣም የሚጠቀሟቸውን ነው እንጂ ሁሉንም አናይም። ነገ ገባ ብለን በካታጎሪ እናያቸዋለን። ሚነራሎችን እንቀጥላለን። አንደኛው ትልቁ በዓለም ላይ አይረን እና ሌላ ነገር ይመስላል፣ ግን ኮል ነው። ኮል በጣም ትልቅ ቢዝነስ ያለው ፍላጎት ሰዎች የሚፈልጉት ነው እና ኮል በጣም ብዙ የሚሸጥ ነው። ከአይረን እኩል ነው፣ ቦክሲት እኩል ነው። እኛ አሉሚኒየም ብለን ጣሪያ ይሰራበታል፣ ኢትዮጵያ ውስጥ ግድግዳ ይሰራበታል። ምን ሲባል ቦክሲት እሱ ትልቅ ነው፣ ትልቅ ማርኬት አለው የራሱ ለተለያየ ነገር የሚጠቀሙት እና በአመት ኮል የሚሸጠው ወደ 7.4 ቢሊዮን ታንስ ነው የሚሸጡት። ያን ያህል ኢምፖርታንት ነው። ከተለያየ ሀገር በብዛቶቹ የራሳቸውን ኮል ከራሳቸው ሀገር ይፈልጋሉ። በዓለም ላይ ብዙ ስላለ አይረን አለ ሁለተኛው፣ ሶስተኛው ደግሞ ቦክሴት አለ፣ ከዛ ፎስፍሬት አለ አምስተኛው፣ ስድስተኛው ጂምሰም አለ። Okay, the most mined mineral ብለን ከዛ እነሱ በዓለም ላይ እያንዳንዱን ትንሽ እናያቸዋለን። coal, the World Coal Association established that there are almost more than 1 trillion tons of coal reserved worldwide, enough to last 150 years at current rate of production. So it is unsurprising to see coal ranking as the most mined mineral in the world. And now coal and mineral አንድ ሀገር የሚጠቀመው በዛ ያለው ዕቃ ሲቀርብ ነው። ጎደል ያለ ዕቃ በቀላሉ ማግኘት ሲያቀዘው እሱን ትቶ ሌላ መንገድ ይፈልጋል። ስለዚህ ኮል እዚህ ጋር እንደምታዩት ብዙ ስላለ እና ለተለያየ ነገር መጠቀም ስለሚችሉ እሱ ኮል በዓለም ላይ ሰፋ ያለ ነው። 100 ሪዘርቭ ያለው ያጠኑትና ሪዘርቭ ያገኙት ከ150 ዓመት ድረስ ማይን ቢያደርጉም እስከዛ ድረስ በዛ ኩል ማይን ቢያደርጉም ለዛ ዓመት ድረስ ማይን ማድረግ የሚችሉት ነገር ነው።
Okay, most mined minerals on now iron. Okay, than the 4.6 billion tons of iron produced in 1965, including iron ore and crude iron, two minerals. Okay, those production has been trending in opposite direction. Global iron ore production has increased from 2.9 billion tons from 2012 to 3.3 tons in 2016, peaking at 3.38 billion in 2014. አይረን የእያንዳንዱ ሀገር ፍላጎታቸው ልዩ ነው ማለት እዚህ ሀገር በጣም ብዙ አይረን ይጠቀማሉ እዛ ጋር አነስ ያለ አይረን ይፈልጋሉና በዛ በፍላጎታቸው እኩል ነው ሜጀር የሚደረገው ስለዚህ በግሎባል ነው ማለት አይረን የሚሸጡ ሰዎች ምን ያክል ፍላጎት አለ ማለት ነው እዚህ ጋር አሁን ፍላጎቱን ማሳካት የሚችሉት ይሄ በአመት ይሄን ያህል 4.6 ቢሊዮን ታንስ ቢያወጡ ያ 80% ፍላጎቱን ያሳካ ይሆናል አንዳንዶቹ ጋር ፍላጎቱ ጋር ይቀንሳል አሁን እዚህ ጋር አይረን ይሄን አይነት ፕሮዳክት አተን ስራ ቆመ ይባላል ምክንያቱም ይሄንን ስራ እያራዘመው ሄደ ሰዓቱን ቀነሰብንና ምን ይባላልና ያ ቢዝነስ ጋፕ ይባላልና እዛ ጋር ገብቶ ስራ እዛ ጋር ስራ የሚከፍት ቦታ ነው ማለት እዛ ጋር ባዶ ቦታ ካገኘ ሰው ገብቶ ያንን ስራ ሊወስድ ይችላል ኦኬ most mined mineral እየቀጠለና አሁንም bauxite ጋር እየቀጠለ productions of the bauxite a key component in the productions of aluminum has fluctuated over the last 5 years peaking at in 2013 at 299 million tons. The world's 5 largest producers are India, Guinea, Brazil, China, and Australia. Fluctuate ወደ ላይ ወደ ታች ያለ እየተነቃነቀ ነው ይሄ ሜጀርመንት የወሰዱት በ2013 በዌስተርን ሰዓትን ዓመተ ምህረት ነውና በዛን ጊዜ የመዘኑት ወደ ላይ ወደ ታች ነው በዛ ቁጥር 299 ሚሊዮን ታንስ ወደ ላይና ወደ ታች ይላል ወደ አንዳንድ ጊዜ ወደ ላይ አንዳንድ ጊዜ ወደ ታች የሚለውና በትክክል በዚህ ዋጋ በቤስ አለው በብዛት ጊዜ አቨሬጅ የሚሉት በሁሉም ደምሮ የሚከፋፍሉት እሱ ጋር አቨሬጁ ስንት ነው በአመት የሚሸጠው ላይ ነው እንጂ በአመት ይሄን ያለ እየጨመረ ነው ማለት ወይ እየወረደ ነው ማለት አቅቷቸው ነው ኦኬ እነዚህ በጣም ብዙዎቹ ይሄንን የሚሸጡት ይሄንን ቆርቆሮ የሚሸጡት ኢንዲያ ነው ጊኒ ብራዚል ቻይና እና አውስትራሊያ ናቸው ኦኬ most mined አሁንም እየቀጠልን ነው ወደ ፋስፌት ሮክ ድንጋይ የፋስፌት ድንጋይ ነው the BGS provides unified statistic for all rock containing the mineral phosphorus which is predominantly used as a plant fertilizer as well as to provide spark and flares and much ከሰዓት ጋር በቀላሉ እሳት የሚይዝ ነውና ፋስፎሬት ክብሪት ብለን የምንጠቀመው ጋራ ከዛ ጋራ ማች ቦክስስ ጋራቸው ነውና አንዳንድ ጊዜ ሴሌብሬት ሲያደርጉ አብረው እንትን ይላሉ እዚህ በአመት ሴሌብሬት የሚደረጉ አሉ የሀገሪቷ እንደዚህ ምን የሚባል የዛን ቀን ይገዛልና እዛ እንትን ይላልና ፋየርወርክ ይሉታል እሱ ለሱ ይጠቀሙታልና ለሌላም ነገር እሳት ለማያያዝ በቀላሉ ጋራ እሱ ጋራ ይጠቀሙታል most common mineral አሁንም gypsum የሚለውን ጋራ እሱ ነው የሚቀጥለው it is a component of a large a range of construction materials such as wallpaper and cement and global productions of mineral has increased steadily from 2058
6.1 million tons in 2012 ይሄ ሚነራል ለግርግዳ መስራት ሲሜንትን ይሄ ለሲሜንት አይነት ወረቀቶች በጣም የሚፈልግ ነውና ሚነራሉ ለዛ ነው ብዙ ኮንስትራክሽን ጋር የተሳሰረ ስራ ላይ የሚከፍት ነው ስለዚህ በየመዘኑት እዚህ ጋር ያቀረብኩት በ2012 የተመዘነ ነው ይዛን ጊዜ በዛ አመት ውስጥ የጨመረው 251 ሚሊዮን ድረስ ታንስ ድረስ ጨምሯል ማለት ኮንስትራክሽን ፍላጎቱ እያንዳንዱ ቦታ ኮንስትራክሽን ብዙ ሲያረው የዛን ጊዜ ከፍ ይላል እዚህ ሀገር በየአመቱ ኮንስትራክሽን የሚያቆም አይደለም ከአመት አመት የሚታደሱ አሉ አስፋልቶች ብሪጆች ምኖች ሲባል በአመት ኮንሱም የሚያደርጉት እሱ ኮንስታንት በየአመቱ የሚፈላጎቱ ነው ፍላጎቱ አንዳንድ ጊዜ ከፍ ይላል እንጂ ፍላጎቱ አይጠፋም አሁን ደግሞ ያንን ጨርሰን ወደ ሁለተኛ ሳብጀክት ነውና ማይን ሲያረግ ምን አይነት ቱልስ እንጠቀማለን እቃዎች አሉ ያን የሚረዳ ማይን ለማድረግና መንገዶች አሉ የሚለውን እዛ ጋር እየቀጠልን ነው mining tools እና እነዚህ ስምንቱ ጋር እንጀምራለን እነዚህ ስምንቱ በትላልቅ የሚጠቀሟቸው mining tools ይባላሉ እነሱ blast hole drills የሚባሉ አሉ bucket wheel excavator የሚባል አለ dozers አሉ dredge line excavator የሚባሉ አሉ graders አሉ high wall miners አሉ mining trucks አሉ shovels አሉ እና እነዚህ የሚning tools ናቸው Okay, mining tools, ማተርዶችን እያየን ወደዛ ይሄድን ነው ምን አሉ ከማይኒንግ ጋር የሚረዱን ጋር extract consists of digging, drilling, and blasting into the earth to extract minerals. Minerals handling consists of sorting through materials, sending targeted minerals to a processing site, and sending irrelevant material to a waste area. Now, process እንደ ማኒፋክቸሪንግ ብለው ባዩት የስቴጅ አለ መጀመሪያ ይሰራል ቃውን ይወጣል ፕሮሰስ ይወራል ምን እንደሚለው ይሄም አለው መንገዶች ኤክስትራክት ማድረጊያና ማጠራቀሚያ እነዛ ሚነራሎቹ ድንጋይ ውስጥ ተደብቀው ይሆናሉ ሚነራሉ ራሱ ድንጋይ ይሆናል ከድንጋዩ ስር ይሆናል ከዛ ስር ይሆናል እንደዛ ነውና ከዛ ጋርና በተለያየ መንገድ መድረስ አለባቸው አንደኛው ድሪሊንግ አለ ዲጊንግ አለ ወይንም ብላስቲንግ አለ ያ በምርጫ ነውና ያን ሚነራል ለመድረስ ከነዚህ ሶስቱ መምረጥ ይቻላል ድሪል አርጌ ላውጣው ዲግ አርጌ ላውጣው ወይንስ በመናም በቦምብ አይነት ነገር አፈንድቼ እዛ ጋር ደርስና ያንን ላውጣው እንዴት ድረስ ነው እና ከዛ ካወጡት በኋላ ሃንድል እንዴት አድርገው ሚነራሉን ሃንድል ያደርጉታል ነው በእጅ የሚነካ ሚነራል ነው ወይንስ አንዳንዶቹ ማቴሪያሉን በግሎስ ያደርጉ መንካት አይፈቀድም ምክንያቱም ለጃቸው ጎዳ ይሆናል እንደዛ አይነት ነገርና ሃንድል እንዴት እናደርጋለን ይሄ ሚነራል ነውና ከፕሮሰስ ካልሆነ ሁለተኛ ደግሞ ሚነራሉን ከጥሩ ሚነራል ጋራ ከሚነራሉ ጋር አብሮ የሚወጣ እሱ መላቀቅ ያለበት መንገዶች አሉ እሱንም እንዴት አድርገን ከዛ ካላቀቁት በኋላ የማይፈልጉት ነገሮችን ደግሞ እንዴት አድርገው ይጥሉታል Okay አሁን እየቀጠልን material processing is where the mineral goes to be smelted crushed graded or refined converting the mineral into a finished product for distribution እና ካገኙት በኋላ ከሚነራሉን ካገኙት በኋላ የተለያየ እንዳለ ትልቅ አሁን ይሄን ያክል ድንጋይ ይሆናል ማርበሉን ካገኙት በኋላ ትልቁን ፕሮሰስ መቆራረጥ አለባቸው ምን ማድረግ አለባቸው ማዘጋጀት አለባቸውና እሱ የተለያየ ነገር ያስፈልጋል እሱ መስሪያ ከሪፋይንድ ከሆነ በኋላ መጠቀም ድረስ አሁን ቆርቆሮ ውስጥ የሚወጣው ድረስ ሪፋይንድ ይሆናል ኦይል ጋር ለመኪናችን ጋዝ እስከሚወጣው ድረስ ሪፋይንድ ይሆናል እንደዛ ነው ለአስፋልት የሚያስፈልገው ለአንድ ቦታ የሚያስፈልገው እስከሚደርስ ድረስ ሪፋይንድ ይሆናል ኦኬ
surface mining is a mining method for used to extract minerals that are close to the earth surface. ትላንትና እንዳየነው በእነዚህን ሚነራሎች በብዛቶቹ ጥሩ ሚነራሎች አሉ ከሰርፊስ በቀላሉ ከላይ ቁጭ አሉና እነሱን እንዴት አድርገው እንደምትነዳ ወይንም ከላይ ከሰርፊሱ ትንሽ ገባ ብለው ማግኘት የሚችሉት አይነት ሚነራሎች አሉ። Okay, type of mineral matter and type of mining matter እየቀጠለ ነው። surface mining includes surface mining ምንድነው ብለን ትንሽ ልናየው ነው። stripping mineral, removing thin layers of surface material in order to reach the mineral. The layer above the mineral is called overburden and it is typically consists of soil and rock. በቀላሉ ከሰርፊስ በስንት ፊት ወደ ታች ገባ ብንል እናገኛለን ቢሉት በጣም ትንሽ ፊት ገባ ብለው በቀላሉ የሚያገኙት ሚነራሎች አሉና እነሱን ነውና እነሱ ስትሪፕ ማይኒንግ ይሆናል ማለት ሌየሩን የመጀመሪያ ሌየሩን ጭቃና አቧራና አትክልት ከላዩ ላይ ጭቃ የሚሆነውን አትክልት ለእንትን የሚረዳውን እሱን ዞር ሲያደርጉ ሚነራሉ ከታች ብቻ ይሆናል እሱ ስትሪፕ ማይኒንግ ይሆናል። Okay, type of mining matter. Surface mining include open pit mining is a technique that involves drilling into the earth's surface to set explosives. ባለፈው የመጀመሪያ ቪዲዮ ላይ እንዳየነው ኤክስፕሎሲቭ ማተር ነው በድሪሊንግ ማተርም ሊጠቀሙ ይችላሉ ወይም በዲጊንግ ማተርም ሊጠቀሙ ይችላሉ ኢኩዊፕመንት ባላቸው ማለት ነው። ይሄኛው ኢኩዊፕመንት ካለኝ ይሱኑ ስራ መስራት ከቻለ እሱን ያለውን መጠቀም ይቻላል እና እነሱ በኤክስፕሎሲቭ ማተር ነው በኤክስፕሎሲቭ የሚመርጡት በቀላሉ ጉልበት የሰው ጉልበትን ዞር ስለሚያደርግ ነው እና እዚህ ጋር ሁሉም ብትንትን ያደርጋል ከዛ መርጦ ገባ ብሎ ማየት ይቻላል በቀላሉም እዛ ጋር ያለውን ድርቅ ብሎ ብዙ ጉልበት የሚያስፈልገው እሱ ላይ ይቀንሳል። This explosive increases the large pit for mining to access underlying rocks. ስለዚህ በጣም ገባ ብሎ በመሺን በመቆፈር ማተርዱ በኤክስፕሎሲቭ ይመርጣሉ ምክንያቱም ጉልበቱን ብቻ ያለው ሰዓቱን የሚያድናል ብለው This surface mining technique can be used to extract silver. አንደኛው በቀላሉ እንደዚህ open pit mining የሚባለው ትልቁ አንዱ መንገድ ሲልቨርም እንደዛ በቀላሉ የሚገኝ ነው እንደዛ ከሌየሩ ገባ ያለ ነው እና የተደበቀ አይነት ነገር አይደለም በጣም ውስጥ ገብቶ የሚፈልግ አይነት አይደል እንደሱ አይነት ሲሆን ደግሞ ኦይል ይሆናል የዘይት አይነቶች። Okay, type of mining matter የቀጠነ surface mining quarry is a process in which miners cut block of hard stone. Miners will also extract by productions of this hard stone like sand, gravel, and small stones. But surface quarry solid matter ነው quarry መሆን የሚችለው ስለዚህ እንደ ድንጋዮች ናቸው ማይን የሚደረጉ በሲልቨር ብቻ አይደለም የድንጋይ የተለያየ አይነት ድንጋዮች ለተለያየ አይነት ጥቅም የሚሰሩ ግድግዳ ይሆናሉ ኮንስትራክሽን ማቴሪያል ይሆናሉ ለተለያየ ነገር ከዛ ራሳቸውንም እንደ የድንጋይ አይነቶች ቫራይቲ ሲሆን ነገር እናያቸዋለን ሰፋ ያሉ ሲሆኑ የዛን ጊዜ እነሱም ለተለያየ አይነት ጥቅም ውስጥ የሚገቡ ናቸው በግድ ለግድግዳ መስራትና ለጥንካሬ ብቻ አይደለም። It is made accessible by open pit mining. This technique is typically used to extract granite, marble, and other hard stone. እና ትላልቅ እነዚህ ደረቅ ያሉ ስቶኖችን ለመድረስ እንደዚህ አይነት መንገድ ሰርፌስ ማይኒንግ ያደርጋሉ። Okay, type of mining የቀጠነ surface mining includes Stewart mining is primarily used for extracting uranium, which is used
for nuclear power. አንደኛው ደግሞ ዩሬኒየም የሚባለውን ሜታልሱን ለዩሬኒየም ለዛ ለማይን ለማድረግ እሱም እንትን surface mining ያስፈልጋል pit mining ጋር okay this surface mining technique consists of dissolving the mineral in place without moving rocks from the surface layer እና የእነዚህ አይነት ሰርፌስ ማይኒንግ አንዳንዶቹ መንገዳቸው ለየት ያለ ነው ይሄኛው ጭማሪ መንገድ ሰጠን ሚኒራሉን እዛ ጋር ያለውን እንደ መሰባበር ያለበትን ቦታ okay matter of mining የቀጠን surface mining include placer mining is used to extract gold from sand or gravel by using pan and water ከጎልድ ከሳንድ እና ከግራብል ጋር ይጣባበቃል ጥብቅ ብሎ ነውና በውሃ ውስጥ ያጸዱትና ያላቀቁታልና ጎልድ ማይን የሚያደርጉት በዛ መንገድ ነውና በሰፌ ያወጡታልና ውሃውን እንትን ይሉታል ከላይ ጋር ከግራብሉ ጋር ካላቀቁት በኋላ ያንዳንዱን አስተያነሱታል gold which has a higher density than sand and gravel will sink faster making it easier to locate እና ጎልድ ከበድ ስለሚል ከሌላው ሚነራል ከሚጠባበቅበት ሚነራል ጋር ከበድ ስለሚል ወደ ታች ይወድቃል እና እንደዛ ሲሆን በቀላሉ ያገኙታል እዚህ ጋር ደግሞ ጨረሰን ስለምን አይነት ሚነራል መንገዶች አሉ የሚለውን ኤክስትራክት የሚያደርጓቸው የሚያወጣቸው ከመንገዶች አሉ ብለን እሱን አይታ አሁን ሚነራሎቹ ደግሞ ትንሽ አንዳንድ ሚነራሎች እንመልከት እና ከዚህ ጋር እንቀጥላለን ነገር okay mineral found in nature በኔቸር አሁን እንዳልኩት በፋክተሪ የሚሰሩ አይደለም ከኔቸር በነፃ የሚገኙ ሚነራሎች አሉና ምን አይነት አሉ ቢባል ብዙ ናቸው more than 350 different minerals have been identified ተዛሬ ድረስ ከ3500 የተለያዩ ሚነራሎችን አይደንቲፋይ አድርገው ማለት መጠቀም የሚችሉት ለሰው ጥቅም ያላቸው እነሱ አሉና በጣም ኮመን ምንላቸው በየጊዜው ራሳቸው ሁሉ ሰው የሚያውቃቸው ቢባሉ እነዚህ ናቸው አንደ ኦክሲጅን እና ሲሊኮን ናቸው የታወቁ አሉሚኒየም እና አይረን ቢባል ሁሉ ሰው ያውቃዋልና ካልሲየም እና ማግኒዚየም ብንል እሱ ብዙ ሰው የሚያውቀው ነው እና ሶዲየም ፖታሲየም ስንል እሱ ሁሉ ሰው የሚያውቀው ነው titanium and hydrogen የሚባለው እሱን የሚታወቅ ነውና magnesium and phosphorus የሚባለው እሱም ሁሉ ሰው የሚያውቃል እነዚህ ኮመን የሚባሉ ናቸው ኮመን ማለት ሰዎች በመድኃኒት ያውቋቸዋል አሁን ካልሲየም እና ማግኒዚየም ቢባል ለአጥንታችን ካልሲየም ወሰዱ ካልሲየም ያስፈልገዋል አጥንታችን ካልሲየም ጎደለው ምን የሚባል ሙዝ ብሉ ይባላል በብዛት ሰዎች ሙዝ ብሉ ወተት ጠጡ ነው ከካልሲየም እና ፖታሲየም እና ምን ይያሉ ለአጥንት ጋር የተያያዘ ፍላጎት ካለው ጉሬና አሳመመኝ እዚህ ጋር ይባል ሙዝ ብላ ይባላል ሙዝ አነሰ ይረዳል እንትን ቫይታሚን ኬ ያስፈልጋል ምን ሲባል እነዚህ ለተለያየ ነገር የሚጠቀሟቸው ናቸው ኦኬ አሁን አንዳንዱን ምሳሌ ብለን እዚህ ሁለቱን ወስጥ አቀርበዋል ምሳሌ ብለን ብናያቸው ሲሊኬትስ ምንድናቸው ነው ኳርትዝ አለ ማይካ የሚባለው አለ ኦሊቪን የሚባለው precious minerals such as emerald አለ እንደዚህ ብልጭልጭ የሚያማምሩ ድንጋዮች ወይንም ስትሳዩት ራሱ ቆንጆ የሚባሉ common ናቸው are the most common minerals as well as a major component of most rocks እና ድንጋይ ሲሊኬት ስናስብ ድንጋይ አይነቶች እነዚህ ናቸው እና እንደ ብርጭቆ የሚያማምሩ ሁሉ ድንጋዮች አይነት ነው oxide sulfate carbonate and halides are other major mineral class እና እነዚህ mineral class እና ስም እነዚህን ይጨምራል ኦኬ
እነዚህን አንዳንዶቹን እንመልከት ብለን ያቀረብናቸው ምክንያቱም እነዚህም ሰፋ ያሉ የሚታወቁ ናቸውና በሰፋ ያለ ጥቅም የሚጠቅሙ ናቸው በቀላሉ መሬት ውስጥ የሚገኙ ሚነራል ናቸው አንድ ቦታ እንደዚህ ኤግዛም አድርገው እዚህ ጋር ይሄን አይነት ሚነራል አለ ብለው እሱ ነው አንደኛው ኮፐር ነው ፊልድስፔር ነው ሊቲየም ነው ሲልቨር ጎልድ አይረን ሊድ እና ኒክል እነዚህ ስምንቱ ሰፋ ያለው ማንም ሰው እዚህ የፍራንክ የሚሰሩባቸው ኮይኖች ከዛ ጀምሮ እነዚህ ኮፐር ስናስብ እዚህ ሀገር ኮፐር ይጠቀማሉ ለፍራንክ ለመስራት አይረን ስናስብ እና እንደ ሲልቨር ስናስብ እነዚህ okay copper one of the most diverse mineral known to man copper is employed in building construction wiring and tubing and even thinking to it is antimicrobial properties አንዳንዶቹ የሜዲካል ቃሎች የእንትን ቃሎች ሰፋ ያሉ ናቸውና ረዘም አርባን ቀለል ያደርጉት ኦኬ ሜዲካል ኢኩዊፕመንት እና አሁን እንዳልኩት ሜዲካል ኢኩዊፕመንት ውስጥ ድረስ ይጠቀሟቸው አንቲ ማለት የሚከላከል ማለት ነው ማይክሮቢያ የሚባል ከማይክሮ ጋር የተያያዘ ነገሮች ናቸው እንዲህ ከዛ ጋር የተያያዘ ፕሮፐርቲስ ያለውንና ማለት በሽታ የሚከላከል ማለት ነው አንቲ ማለት የሚከላከል አይነት ለዛ ብለው በያን አይነት ፕሮፐርቲ ስላሉት ይለዛ ብለው ለሜዲካል ቦታ ያስቀምጡታል ለተለያየ ነገር ይጠቀሙታል ለዋየር ይሄ ኤሌክትሪክ ማስገባ ዋየር ኮፐር ነው እዚህ ሀገር ኮፐር በጣም ብዙ ቫልዩ አለውና ኮፐር አለ ኮንስትራክሽን ጋር ይጠቀሙታል ለተለያየ ነገር ይጠቀሙታል ኦኬ አሁን ደግሞ field spare ምንድነው ብለን የቀጠነው think rock forming materials has a particular importance in the glass and ceramic industries because it acts as a flux agent ብርጭቆ የቡና ብርጭቆ ስናስብ የሻይ ብርጭቆ ስናስብ እነሱ የሚሰሩበት ሴራሚክ ይሏቸዋል ሴራሚክ ቻይናዎች በብዛት ጊዜ የሚጠቀሙት ይሄን ሴራሚክ ሀገራቸው ብዙ አለ የሴራሚክ ኢንዱስትሪ ትልቅ አለ እና የዚህ ሀገር የሚያቀርቡት ስኒዎቹ በበቃ ርካሽ የሚሸጡት የቻይናዎች ስኖች አሉ የቡና ስኒዎች ትናንሾቹ እነሱ ነው እነሱን ሴራሚክ የሚሰሩበት መንገድ ነውና ፊልድስፔር የሚባል ሚነራል it reduces the melting temperature of quartz thereby helping to control the viscosity of a glass ሁለተኛ ደግሞ ለግላስ በቀላሉ እንዲቀልጥ ግላስ አሰራራቸው መንገዱና ቀለጥ ብሎ በቀላሉ እንዲሰራ ማረጊያ ለዛም ላይ ይረዳል Feldspar is also one of the most common minerals in existence, forming approximately 60% of the Earth's terrestrial rocks. Na ከመሬት ስር ያለው 60% ይሄንን feldspar ማለት የትም ሀገር የሚገኝ ነው ማለት ነው ዓለምን በሙሉ በ60% መሬት ውስጥ የሚገኘው እሱ ነው Okay, lithium on the while lithium is most famous for its use in batteries, the mineral also has a application in the production of aluminium and manufacturing of lubricant and grease and even vitamin A synthesis. Lithium ሰፋ ያለው ጥቅም አለው ከባትሪ ባትሪ ፖርታብል ባትሪ ከመስራት በላይና ከአሉሚኒየም ጋር ለአሉሚኒየም ለመስራት ይረዳል አልፎ ተርፎ ሊቲየም ይጠቀማሉ ቫይታሚን ኤን ለመስራት Okay, silver on የሚቀጥለን beyond making it an attractive metal for coins and jewelry silver unique physical properties make it ideal for the electrical water distribution mirror and vats for chemical reactions and storage
የኬሚካል ለኬሚካል ሪአክሽን ይጠቀሙታል ሲልቨርን ምክንያቱም ይረዳል እዛም ጋር ይሰራል መስታወት መስራይ ይሆናል ዋተር ዲስትሪቢዩሽን ጋር ይጠቀሙታል ለኤሌክትሪክ ይጠቀሙታልና ሲልቨር ማቴሪያሉ ለድሮ ጊዜ ሲልቨር ሰፋ ያለ ምክንያቱም ሲልቨር የሲልቨር ስፑን ራሱ ውድ ነበር አሁን ሲልቨር ምንጠቀመው ስፑን ሲልቨርነቱን ትቷልና የሚጠቀሙት ለእንትን ነው ስታንለስ ስቲል ነው ማለት በማይዝግ ማቴሪያል አይነት ናቸውና ይሄ ሰፋ ያለ ጥቅም አለው ሲልቨር አሁን ለዛሬ ድረስ ፍላጎቱም ያን ያህል የሰፋ ነው በኪችን ዌር የሚባለው የወጥ ቤት እቃዎችን ባያቀርብ የሌላ አይነት ጥቅም ውስጥ ያለውን ሰፋ አድርጎ ይጠቀሙታል የቀጠለና አሁን ደግሞ ጎልድ ነው it is like its copper and silver cousin gold has an incredible dense range of use from dental care to satellite na በጣም ብዙ ቦታ የሚጠቀሙት ነው አንዳንድ ቦታ ብንል ጥርስ ለጥርስ ይጠቀሙታል ዴንታሎቹ ለጥርስ ምክንያቱም ጠንከር ያለ ስለሆነ ለጥርስ መሙያ ያደርጉታል ከዛ ሳተላይት ድረስ ይጠቀሙታል this precious metal is a crucial component for microchip monitoring system and even the battle against cancer እና ለመድኃኒት አይነን ለመድኃኒት ጥቅም አለው ወይ ብለው ወደዛም ያዩበታልና ማይክሮቺፕስ እና ኮምፒተራችን ጋር የተያዘ ከዛ ጋር የሚጠቀሙት እንትን ሃርድዌር ዲቫይሱ ጋር ከዛም ጋር ይጠቀሙታል ኦኬ አሁን ደግሞ አይረን ኮር ጋር እየቀጠለ ነው without iron we would have no steel ከአይረን ከሌለ ስቲል የሚባል ነገር የለም ኮንስትራክሽናችን ኩራታችን ብሪጃችን ምናችን ስንል ያዛጋ ያ እሱ ጋራ መድረስና ጠንካራ ብረታ ብረቶች ማለት እንጀምረው አይረን ስላገኘ ነው radioactive iron is also used in medicine while its pigment have been valuable in paint radioactive የሆነ እንትኖች አይረኖች አሉና radioactive ሲሆን በእጃቸው አትንኩ ማለት radioactive የሆነ ነገር በእጅ ከባዮሎጂ ጋር በደንብ አይዋደዱም radioactive የሚባለው ቃልና ባዮሎጂ በጣም አይጠጋጉምና ከዛ ጋር ግን ለፕሮሰስ አርገው ግድግዳ ምንቀባውን ፔንት ይሰሩበታል ፕላስቲክ ለፕላስቲክ ጋራ ይሰራሉ ኢንክ ቀለሞች አይነቶች ጋራ ይሰራሉ አልፎ ተርፎ ኮስማቲክ እና ኮስማቲክ ሁሉ ይሰሩበታል ለሰዎች እንትን ለጥቅም ብለው የሚጠቀሙት ኦኬ ሌድ አሁን ደግሞ ስለሚቀጥለው ብረታ ብረቶች ሌድ ነው is uniquely effective in protecting against X-ray and gamma radiation and its use in protective coating and for soundproofing and construction material. lead የሚባለው አንደኛው ትልቅ ጥቅም የሚያደርጉበት ፕሮቴክት ስለሚያደርገውና ለፕሮቴክሽን ሌየር አንደኛው ለሳውንድ ፕሩፍ ማለት ግድግዳ ውስጥ ይጨምሩታልና ይቀንሳል ድምጽ ሰፋ ያለበት ድምጽ ለግድግዳ ብቻ አይደለም ድምጹን ጸጥ ማረግ ድምጽ የሚያጠፉበት መንገድ ሲባል አንዱ ሳውንድ ፕሩፍ ማረጊያው እሱን ከኮንስትራክሽን ጋራ ማቴሪያሉ ሌድ የሚጨምሩበት ነው ኤክስሬይ ለሆስፒታል ውስጥ ኤክስሬይ ጋራ እሱን ሰው ኤክስሬይ ሲወስድ እንዳይጎዳ የሚያደርገው እዛ ጋር ኮት ያለብሷቸዋል እና ኤክስሬይ ሲወስዱ በኮት ውስጥ አርገው ነው ኤክስሬይ የሚወስዱት እሱ ላይ ይረዳ ምን ይላል ለዛ ይጠቀሙታል okay the mineral is also a key component in lead acid batteries እና የሊድ አሲድ ባትሪ አይነቶችንም እዛም ጋር ይጠቀሙታል
ኒክል አሁን ደግሞ የሚቀጥለው ሚነራል እያየን ነው። the metallic mineral largely mined. It is essentially as alloy for stainless steel. And nickel is found in many common industries and consumer products, ranging from guitar string to plumbing fixtures, and is equally important to the chemical and aerospace industries. በከትናንሽ በየቀኑ የምንጠቀም ኒክል ሰፋ ያለ በብዙ ቦታ የሚገኝ ስለሆነ ሰፋ ያለ ነው። በሽቦዎች ጠንከር ያሉ ሽቦዎች ለጊታር የሚጠቀሙት አይነት ሽቦዎች ጀምሮ እስከ አውሮፕላን አሰራር ኤሮስፔስ ውስጥ እና ጥንትን እዛ ድረስ የሚሰሩት ማቴሪያል ውስጥ የሚጨምሩት ነው። Okay, brilliant. Yeah, አሁን ደግሞ ወደ brilliant ቅድም ሊስቱ ጋር የሌለው ሁለት ጨምረናል። አንዱ brilliant ነው። Unique strength and lightweight makes it well suited to application within the nuclear and aerospace industry. አንደኛው aerospace industry ሰፋ አድርገው የሚጠቀሙት ማቴሪያል ይሄ ነው፣ brilliant ነው። It is one of the lightest metal in existence, but has almost the highest metal point, making it a powerful tool in defense application. Now, እንደዚህ ሲያዩት ቀላል ነው፣ እንደዚህ ቢመቱት ከባድ ነው እና ዴንት ማድረጉንና ስለዛ ጥቅሙ ሰፋ ያለ ቦታ የሚጠቀሙት ነገሮች ናቸው። አንደኛ አውሮፕላን ጋራ ብዙ ይጠቀሙታል። molybdenum አሁን ደግሞ molybdenum የሚባለውን እያየን ነው is used a small quantity to harden steel, and it's also found in many alloys. እነዚህ ይሄንን የሚጠቀሙት ለጠንካራ ለመስጠት ብረታ ብረቶችን ጠንካራ ለማድረግ ለስቲልን ጠንካራ አድርጎ እንዲሰራ ነው። due to its strength and resistance to change under high temperature. Molybdenum is essentially used in nuclear power plants and aircraft engines. እና ከቀለል ክብደቱ ቀለል ያለ እና ጠንካራ ያለ ስለሆነ ሰፋ ያለ ቦታ ላይ ያን አይነት ሜታል የሚፈልግ ቦታ ላይ ይጠቀሙታል። ለዛሬ እዚህ አቁመን ትንሽ ቪዲዮ እናያለን። እዚህ ጋር ትንሽ ቪዲዮ ልናይ ነው እና ሚነራል ኢንትሮዳክሽን ነው። እዚህ ጋር ከየት ነው በዩቲዩብ ውስጥ ምን አድርጌ ይሄን ቪዲዮ ላገኘው ቢባል እዚህ ጋር ስሙ ተጽፏል፣ a brief introduction to mineral የሚለው እና ያንን በዛ አድርጎ መፈለግ ይቻላል ዩቲዩብ ውስጥ እና ይገኛሉ እነዚህ ቪዲዮዎች ምናያቸው። ዛሬ የምናወራው ስለ ሚነራልስ ነው። ምን አይነት ሚነራልስ አሉ፣ እንዴት ምን ይጠቀሟቸው እያንዳንዱ ሚነራል ብለን አጠር ያለ ትንሽ ቪዲዮ ልናይ ነው። አንዳንዶቹ ሚነራል ሁሉም ማየት አንችልም። አሁን ቅድም እንዳየነው ከ3500 በላይ ናቸው። ኦኬ As you can tell, they come in a wide variety of colors, shapes, sizes, textures. ሚነራል ስናስብ በተለያየ ሳይዛቸው ክብደታቸው እና በተለያየ አቆራረጣቸው ምናቸው እንደዚህ ሳያቸው የተለያዩ ናቸውና ራሳቸው ፕሮፐርቲያቸው ውስጥ ያላቸው እና ጥቅም ብለው የሚያቀርቡት ነገርም ያን ያህል የተለያየ ነው። And all sorts of different physical characteristics. Minerals have quite a few uses in our everyday life. በየቀኑ የምንጠቀመው ቦታ ላይ ይሄን ሚነራሎች ለተለያየ ነገር እንጠቀማቸዋለን አለ። Just to give you an example, this here is a rough uncut diamond. አሁን እዚህ ጋር ይሄንን ድንጋይ ያገኘ ዳይመንድ ነው። ራፍ ማለት እንደዚህ ሳይሆን አብልጭ ያለ አይደለም፣ እንደዚህ ሳይሆን ድንጋይ ነው እና ምንም ነገር ሼፕ የለውም። ነገር ግን Of course we use diamonds for jewelry. ዳይመንድ ለሰፋ ያለ ነገር ይጠቀሙታል። አንደኛው የሚጠቀሙ ጁለሪ ነው።
We also use diamonds in construction applications as the tips of saw blades. እና ሁለተኛ ደግሞ ዳይመንድ በጣም ስትሮንግ ስለሆነ ሶ ብሌዱን ቲፑን ያደርጉትና መሰባበሪያ ይሆናል መቆራረጫ ይሆናል እና ለዛ ይጠቀሙታል ዳይመንድን ለሰፋ ያለ ጥቅም ከጁልሪ በላይ and a variety of other industrial uses. Here's another mineral. This is called fluorite. ይሄ ደግሞ ድንጋዩ ባዩት እንደዚህ ለአይን ቆንጆ ነው ስሙ ፍሎራይት ነው most famous for its inclusion in toothpaste. ፍሎራይት ስናስብ ጥሱት ፍሎራይት ቱስፔስት ይላል ቱስፔስቱ ይነግረናል ቱስፔስት ጥርሳችን መቦረሻ ለብሩሽ ማጠቢያ ብለው የሚያቀርቡት እሱን ምን እንደጨመሩኝ አንደኛው ስሙ ፍሎራይት ቱስፔስት ይሉታል ይሄ ለጥርሳችን መቦረሻ ሳሙና ብለው የጥርስ ሳሙና ያቀርባሉ Yes, when you see the name fluoride on a toothpaste, that means it's made out of the mineral fluorite. But what else are minerals used for? Well, this here is talc. Talc is a very common mineral that is ground into a fine powder. It's very soft, and it's used in baby powder. እና እነዚህ ይሄኛው ሚነራል የሚጠቀሙት ለፓውደር እንዲያደርጉት ቆንጆ ሽታ አለው እና ለቤቢ ፓውደር ብሎ የሚያቀርቡት ይሄንን ነው Sometimes you might hear it referred to as talcum powder. One more example. This is a mineral selenite gypsum. ይሄ ደግሞ selenite gypsum የሚባል ሚነራል ነው አለ which is used all around us in drywall. ሁለተኛ እዚህ ሀገር ግርግዳ ብለው ይጠቀሙታልና ይሄ ያንዳንዱን ግርግዳ እንደዚህ አድርገው ይሸጡትና ያንዳንዱን እንደዚህ ይሸጡትና ግርግዳ ይለጥፉታል እና እሱን ፔንት ያደርጉትና እሱ ግርግዳ ይሆናል This is the material that's used to build the walls inside modern houses and buildings. But what exactly makes a mineral a mineral? Mineral ምንለው ለምንድን ነው አለ Well, to be considered a mineral, the substance must meet 5 criteria. Mineral ብለን ይሄ ነገር አንድ ነገር ሳገኝ እንደዚህ ያዋል ይሄ mineral ነው ወይ ብዬ መመዘን ይችላልው እና 5 ነገር ያስፈልጋል mineral ይባላል Let's go through those 5 criteria right now. Number 1, the substance must exist as a solid under normal conditions on earth. እና አንደኛው ትልቁ ክራይቴሪያ ያስፈልጋል ይሄንን ለመመዘኛ የሚባለው ሶሊድ መሆኑ ነው ደረቅ መሆኑ ነው እንጂ ፈሳሽ አለመሆን ጋዝ አለመሆን ነውና ከዛ ከወጣና በእጅሚያ ሲሆን እሱ ሚነራል ያሰኛል አንደኛው This means if you have a liquid or a gas under normal conditions it cannot be considered a mineral. It must be in the solid state. Number 2, the substance must be naturally occurring on earth. This means it cannot be man-made. ሁለተኛ ደግሞ ሚነራል የሚያሰኘው በኔቸር የመጣ ነውና መሬት ላይ የሚገኝ ነው እንጂ ሰው ሰራሽ ሚነራል እንለው አንችልም ሰው አሁን ላስቲክ ይሰራል እሱ ሚነራል አንለው ሚነራል የሚያሰኘው ራሱ ከመሬት ውስጥ ቆፍረን ስናገኘው መሬት ላይ ስናገኘው ነውና በሰው እጅ ያልተሰራ ሲሆን So for example, plastic is not considered a mineral because it doesn't exist naturally. It's created by humans. Must be naturally occurring. Number 3, the substance must be inorganic, meaning not coming from living or made of living things. Inorganic ማለት በኦርጋኒክ ብለን ምን መዝነው መንገዶች ዛፍ ቅጠላቅጠሎች ኦርጋኒክ ናቸው እና ኦርጋኒክ የሚያሳኛቸው ድንጋዮች ጭቃዎች ምን ስንል ከሊቪንግ እና የሚያድጉ ሳይሆኑ ራሳቸው እንደ ተተክለው የሚያድጉ አይነት ነገሮች እና ኦርጋኒክ የሚያሰኛቸው መንገድ ዞር የሚያደርገው So if you talk about I don't know tree branches or leaves they cannot be considered minerals because they are organic. That is, they came from living organisms. Another example would be coral. Coral is made by small sea creatures and therefore it's organic material and cannot be considered a mineral. Minerals must be in
ኮራል የሚባለው ውሃ ውስጥ የሚገኙት በአሳ በእንስሳዎች የሚሰሩት እነሱም ኦርጋኒክ ተብሎ ነው የሚባሉት የሚመዘኑትና ኮራልንም ያቅፋላል ሚነራል አይደለም organic. Number 4, the substance must have a fixed chemical formula, meaning it's made up of a specific combination of elements. እና ሁለተኛ ደግሞ በአሰራሩ በፎርሙኛ ሰው እንላለን እንስሳ እንላለን ድመት ውሻ ምን ስንል በፎርሙ መለያየት እንችላለን ይሄንንም የሚነራል የምንለውን ሰብስታንሱን በፎርም መለየት አለበት ማለት አንዱን ስናገኝ ከዚህ ጋራ ለየት የሚያደርገው ይሄኛው ሰብስታንስ እና ይሄኛው ሰብስታንስ መለያየት አለበትና ያን በዛ መመዘኛ ሲኖረው ኤሌመንቱን Let me give you an example. The mineral quartz is composed of silicon and oxygen bonded together. አሁን ምሳሌ ብንል በኬሚካል መመዘኛ ቢባል ኮርትን ብንወስድ ሲሊካንና ኦክሲጅን ነው ሁለት ኦክሲጅን እና አንድ ሲሊካን በኤሌመንቱ እነሱ ሲያያዙ ነው የኮርት የሚያሰኘውና በዛ መመዘን መቻል አለ ሁሉ ጊዜ ሌላ ነገር እናገኝ ሁለት አንድ ሲሊካን ሁለት ኦክሲጅን ሆኖ እንደዛ የተቀመጠ ኤሌመንት ከሆነ ያዛን ጊዜ ኮርት ልንለው እንችላለን Specifically, one silicon bonded to two oxygen atoms. All quartz is made of this chemical formula. Another example, pyrite, often known as fool's gold, has a chemical formula of Fe, which is iron, and S, which is sulfur. ይሄ ፓይራይት የሚባለው እንደ ጎልድ ይመስላል እና ለአይን ያጭበረብራል እና አሰራሩ ጎልድ ይመስላል ግን ለየት ያለ ነው አለና የራሱን ኤሌመንት አለ ከጎልድ ልዩ ኤሌመንት አለ When these are bonded together in this particular arrangement you get pyrite. So criteria 4 is that the substance must have a specific or fixed chemical formula. Has to be made of a specific recipe if you will of elements. እንደ ሬሲፒ ምግብ ስትሰሩ እንደሱ አስቡና ምግብ ስትሰራ ልጫ ስትሰራ በርበሬ የለውም ያ ኤሌመንቱ በርበሬ የሚለው ይወጣበት ነው ልጫ የሚለው ቃሉን ያን የሚዘው በርበሬ የለውም ለማለት ነውና እንደዛ ነው ይሄም ስፔሲፊክ መሆን አለበት And then finally criteria number 5 the atoms that make up the substance must be arranged in an orderly crystal structure አተም አሁን ደግሞ የውስጥ ድረስ ገብተን አተም ድረስ ደርሰና አተሙን አቀማመጡ እና በዚህ መንገድ ተቀመጠና የዚህ አቀማመጥና የሚቀጥለው ድንጋይ አቀማመጥ ልዩነት በዛ አሬንጅመንቱን በዛ ድረስ መያዝ አለበታል